ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ ሁሌም ለሰላም ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ አዲስ ፖሊስ አዲስ ፖሊስ ወህ የቀደደው ጀምር ዘራሩ ተላብሶ በደስታ ለፍቅር ራውዳበ ሲበታ እጅ ጉንደስ ነው አሲበታ ሁዳም ደስ ይላል ሲበታ እንኳን አደረሰ እንኳን አደረሰ እንኳን አደረሰ እንኳን አደረሰ ሰላም ተመልካቾቻችን እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ። ይህ አዲስ ፖሊስ ነው። አዲስ ፖሊስ ካዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት እናንተ የሚደርሰው የቴሌቪዥን ፕሮግራማችን እነሆ ተጀምሯል። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና እንዲሁም ደግሞ በይቅርታ አንድ ሆነን የምንሻገርበት እንዲሆንና አገራችን ኢትዮጵያ ወደ ብልጽግና የምትሸጋገርበት ዘመን እንዲሆን መልካም ምኞታችንን ለመግለጽ እንወዳለን። አሁን የምናልፈው በቀጥታ ወደ ፕሮግራማችን ነው የሚሆነው። ፕሮግራሙን እየመራሁ ቆይታ የማድረገው ኔታጅ ኃይለ ማርቆስ በየነ ከመላው የስቱዲዮ ስርጭት ባለሙያዎች ጋር በጋራ በመሆን ነው። ተመልካቾቻችን እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ፕሮግራም ስናልፍ ያለፈውን ዓመት ተሞክሮ በመውሰድ ለቀጣይ 2015 ካለው ነባራዊ ሁኔታ ጋር በተያያዘ እንዲሁም የአካባቢውን ሰላምና ጸጥታ የበዓል ድባቡን አስመልክቶ ከዚህ ጋር ተያያዥ የሆነ መልእክት ያለው ፕሮግራም አዘጋጅቶልናል። የፕሮግራሙ አዘጋጅና አቅራቢ ኮንስታብል አባይነህን የማየሁ ነው፣ እንደሚከተለው ያስቃኘናል። አብራችሁን ቆዩ። አዲሱ ዓመት በመልካም ምኞትና በተስፋ የሚታጀብ አዳዲስ እቅዶች የሚወጠኑበት ከዘመን ዘመን የመሸጋገሪያ ወቅት ነው። ያለፉት ሁለት ዓመታት ሀገራችንና ሕዝቦቿን የሚፈትኑ አደጋዎች ያጋጠሙበት ወቅት ቢሆንም በበዓሉ ድባብ ላይ የራሱን ጥላ ማጥላቱ አልቀረም። አንደኛው በዓለም አቀፍ ደረጃ የተከሰተው የኮቪድ ወረርሽኝ ሲሆን፣ ሌላኛው ደግሞ አሸባሪው የህወሓት ሽብር ቡድንና ተላላኪዎቹም በሀገራችን ላይ የከፈቱት ጦርነት ይጠቀሳል። የዘንድሮው የ2015 ዓ ም የዘመን መለወጫ በዓልም ሽብርተኛው ቡድን ለሶስተኛ ጊዜ በሀገራችን ላይ ጦርነት በከፈተበት አጋጣሚ መሆኑም የብዙዎችን ደስታ መንጠቁ አይቀሬ ነው። ምክንያቱም በጦርነቱ ሳቢያ በርካታ ንጹሐን ዜጎች ከቤት ንብረታቸው ተፈናቅለዋል፣ እንዲሁም የጉዳቱ ሰለባ ሆነዋል። ሀገራችን ላይ የተከፈተውን ተደጋጋሚ ጦርነት በመመከትና ሽብርተኛውን ቡድን በማሽመድመድ መላው ህዝባችን ከመከላከያ ሰራዊታችንና ከጥምር ጦሩ ጎን ሆኖም ያደረገው ሁለንተናዊ ድጋፍ የሚዘነጋ አይደለም። የከተማችን ኗሪም ስንቅ ከማዘጋጀትና ግንባር ድረስ ሂዶ ለመፋለም ቁርጠኝነት ከማሳየት ባሻገር ተደራጅቶ አካባቢውን በመጠበቅ የአዲስ አበባ ሰላም በዘላቂነት እንዲቀጥል የተወጣውን ሚና ታሪክ አይዘነጋውም። አሁንም ቢሆን በአንድነት ተጋምደን አብሮነታችንን አጽንተን ለሀገራችን ዘብ በመሆን የተጋረጠብንን ፈተናም በአሸናፊነት ለማለፍ ክንዶቻችን አይዝሉም። አዲሱ ዓመት በአዲስ ተስፋ የተሞላ ይሆናል። የአፍሪካ የነጻነትና የሰላም ተምሳሌት የሆነችው ሀገራችንን እኔ ካልመረዋት ትፍረስ በሚሉ የናጡት ነካሾችና እነሱን በሚደግፉ የውስጥና የውጭ ባንዳዎች ሴራም በተከፈተባት ጦርነት ባሳለፍናቸው ዓመታት በርካታ ውጣ ውረዶችና ፈተናዎች ታልፈዋል። የጦርነቱን ትኩሳት የአህጉራችን መዲና ወደ ሆነችው አዲስ አበባ ለማዝመት የተደረጉ ድብቅ እንቅስቃሴዎችም በነዋሪዎቿና በጸጥታ አካላት ትብብር ከሽፈዋል። ጠላቶቻችን ሁልጊዜ እኛ ላይ ጥፋት ለማድረስ ሲፈልጉ
በቀጥታ ታርጌት የሚያደርጉት ሰላምና ደህንነታችን ላይ ነው። ሰላምና ደህንነታችን ላይ ብቻ ሳይሆን አጠቃላይ ማህበራዊ እንቅስቃሴያችን ላይ እክል እንዲኖር ሰው በሰላም ገብቶ እንዳይወጣ የስጋት ስሜት እንዲያድርበት በተለያየ አይነት መልኩ የተለያዩ ሴራዎችን ሲጎነጉኑ ነበር ግን አልተሳካላቸውም። ስለዚህ በጣም የሚገርመው ያው ፖሊስ ሰላምና ደህንነትን ለማረጋጋት ኃላፊነት ወስዶ ከህዝብና ከመንግስት ኃላፊነት ወስዶ እየተንቀሳቀሰ ያለ ኃይል ነው። ስለዚህ ጠባቂ ውሱ ስለሆነ በ2014 ዓመተ ምህረት እንግዲህ ሁላችንም እንደምናውቀው ከፍተኛ የሆኑ ቻሌንጆች ከፍተኛ የሆኑ ተግዳሮቶች አጋጥመውናል። ግን በጸጥታ ኃይላችን ብርቱ ስራ ለተቀን በመስራት በተሰራው ስራ በተለያየ የጸጥታ አካላት ጋር በተደረገው የስራ ተስስርና በህብረተሰባችን ሰላማችን ተጠብቆ ለዚህ ሰዓት ደርሰናል። ከውሃሙን ሌት ጋር ታይዞ የመጠቀም መብታችንን ለመቀማት የተለያዩ አገራት ከተላላቅ አገሮች ጋር በመመሳጠር ትልቅ ጫና ፈጥረዋል። እዚህ በዚህ ጊዜ ውስጥ የሃይማኖት ተቋማት ምንድነው የኛ ሮል የነበረው ብለን ስናስብ እኛም ያው ቻናላችንን ተጠቅመን የሃይማኖት ተቋማት ኔትወርካችንን ተጠቅመን የህዳሴ ግድብ ላይ የመጠቀም መብታችን የኢትዮጵያውያን የዜጎች መብት እንደሆነ በራሳችን የምንሰራው ግድብ እንደመሆኑ መጠን የዓለም ህዝብ እንዲያውቅልን በአገርም በአገሮችም በተለያዩ ቋንቋዎችም የሃይማኖት መምህራን መልእክት እንዲያስተላልፉ የተደረገበትና የበኩላችንን ድርሻ ለመወጣት ጥረቶች ሲደረጉ ቆይተዋል። በጦርነቱም እንዲሁ ለማስታረቅ በሰላማዊ መንገድ እንዲጠናቀቅ ብዙ ጥረቶች የሰላም መልእክት በማስተላለፍ ጦርነቱን ከበስተዋላ ሆነው ደግሞ የሚገፋፉም ሰዎች እጃቸውን እንዲሰበስቡ የማድረግ ስራዎች ነበሩ። ለ2014ን በዚህ ሁኔታ አሳልፈን ለ2015 እንድንደርስ ስለፈቀደልን በቅድሚያ የአምላካችን የፈጣሪያችን የልዑል እግዚአብሔር ስም የተመሰገነ ይሁን ይያልኩኝ። መላው ኢትዮጵያን ሁላችሁ እንኳን ከ2014 ወደ 2015 በቤተ ክርስቲያናችን አጠራር ደግሞ ካለፈው ዘመነ ማርቆስ ወደ መጪው ወደ አሁኑ ዘመነ ሉቃስ በሰላም በጤና አሸጋግራችሁ እላለሁ። አላህ Subhanahu Wa Ta'ala ያንን ሁሉ ፈተና ያን ሁሉ መከራ አገራችን የመጣባት ረሃብ አለ ጦር ነበር በሽታን አሳልፈናል ብዙ ነገሮች አሳልፈናል። እንኳን ለሰላም እንግዲህ 2015 አመት ያደረሳችሁ ለኢትዮጵያ ህዝብ ለመላው ለሀገራችን ህዝቦች እንዲሁም ለከተማችን ነዋሪዎች እንኳን ለ2015 አዲስ አመት በሰላም አደረሳችሁ ማለት ፈልጋለሁ። ለመላው ሀገራችን ህዝቦች እንኳን ለ2015 አዲስ አመት በሰላም በጤና አደረሳችሁ ለማለት ወዳለሁ። ምንም እንኳን የፖሊስ አባላት በስራቸው ላይ በጸጥታ አካላት አጠቃላይ በጸጥታ ማስከበር ስራ ላይ ሆነው ቢውሉም በአሉ የፍቅር የሰላም የስኬት የውጤት እንዲሆንላቸው እንመኛለን። ለመላው ሀገራችን ህዝቦች 2015 ዓመተ ምህረት የፍቅር የሰላም የጤና ምንም አይነት የወንጀል ስጋት የማንሰማበት ክፉ ነገር የማንሰማበት እንዲሆን እንመኛለን። በሁሉም ቦታ ላይ መላው ያግራችን ህዝቦች አዲስ አመት የስኬት እንዲሆንላቸው በአዲስ አበባ ፖሊስ ኮሚሽን ስም መልካም ምኞት እንገልጻለሁ። አሁን እንግዲህ ለመላው ኢትዮጵያ ህዝብ የምለው እንኳን አደረሰን መልካም አዲስ አመት እንዲሆን ከፍተኛ ምኞቴ ነው። በተለይ ጸጥታ አካሎቻችን አሁንም ከጎናችሁ ነን፣ ከተማችንን በመጠበቅ ልማትን በመስራት ሮንድ በመጠበቅ ጸረ ለውጦችን በመከታተል ከፍተኛ አስተዋጽኦ ይጠበቅብናል። መልካም ባለ ሁላችንም መልካም የብልጽግና የሥራ የፍቅር ዘመን ያርግልን ነው ምለው። ባሉን የደስታ ያርግልን ነው ምለው። ሁሉም ሰርቶ የሚያርግበት አመት እንዲሆን
እግዚአብሔርን ማጸናለሁ። በአዲስ አመት ሀገራችን ከገጠማት ፈተና ተላቀም የጎች የማይፈናቀሉበትና ያለ ስጋት የሚኖሩበት ወደ ከፍታ ለመውጣት የሚታደርገው ግስጋሴ የሰመረላት ተሆን ዘንድ የሁላችንም ምኞትና ፍላጎት ነው። ከተማችን አዲስ አበባ እንደ ስሟ አዲስና ለነዋሪዎቿ ምቹ እንድትሆን ለማድረግ እየተሰሩ ያሉ ስራዎች ሳይደናቀፉ ተጠናክረው ሲቀጥሉ ማየት የበርካቶቻችን ጉጉት ነው። ኢትዮጵያ ሰላም እንድትሆን እንፈልጋለን። 2015 ዓ.ም ተወለደ ሰላማ ተመልሶ ህዝቦቿ መሪዎቿ ወደ ልማት ብቻ ተኩረው በልማት ለውጥ በማምጣት ይኸው እግዚአብሔር ፈቃድ ሆኖ እንግዲህ የህዳሴው ግድብ ደግሞ እንግዲህ ለሶስተኛ ጊዜ የተሞላ ባለበት ያን ተስፋ ይዘው የበለጸገች ኢትዮጵያ በልማት የታወቀች ኢትዮጵያ እንድትሆን ነው የምንመኘው። ምኞታችን አገራችን ለምታ አድጋ ከማንኛውም አገር በላይ ሆና ከተማችን እንዲዚሁ በልማት በእድገት እንደ ቦታዋ ኢትዮጵያ ትልቅ ታሪክ ያላት አገር ናት። የአፍሪካ ቀንድ አገር ናት። ነጻነቷን አስከብራ አንድነቷን አረጋግጣ ሰላሟን አስከብራ ልማቷን ከፍተኛ ልማት ላይ እንድትሆንና ከፍተኛ ደረጃ ከዚህ በፊት የነበሩት አገራት በላይ ሆና እንድናገኛት ነው የምንፈልጋት። ኢትዮጵያችን ህዝቡ በየሃይማኖት ተቋማቱ እግዚአብሔርን የመፍራት ነገርን የበለጠ የሚያሳይበት እርስ በርስ የሚረዳዳበት እርስ በርስ ተያይዘን የምንሻገርበት አመት ይሆናል ብዬ በጣም በጣም ተስፋ አደርጋለሁ እና እኔ 2015 ብሩህ ልምላሜና ፍሬያማነት በምድሪቱ ላይ ጎልቶ ይታያል የሚል ትልቅ እምነት አለኝ። 2015 አገራችን ሰላም የሰፈነበት ልማት የሚለማበት አገራችን የምትበለጽግበት እንዲሆን ነው የሚመኘው። ይሁን ብለን የተመኘነው ምኞት እንዲሳካ ከሁሉም በፊት ሰላም ቅድሚያ የሚሰጠው ጉዳይ ነውና በሚያስተሳስረን ኢትዮጵያዊ ማንነታችን በጋራ ቆመን ተዋደንና ተከባብረን ለሰላምና ጸጥታ ስራ የሚጠበቅብንን አስተዋጽኦ ማበርከታችንን በአዲስ አመትም አጠናክሮ መቀጠል የግድ ይለናል። ሰላም እንግዲህ ቃል ብቻ አይደለም፣ ሐሳባዊ ብቻ አይደለምና ተርጓሚን ይሻል። ስለዚህ የቤተ እምነቱ ስለ ሰላም የሃይማኖት መሪዎች ጠቃሚነቱን ሊያስተላልፉ ሊመክሩ ያስፈልጋል። ስለ ሰላምም ብዙ ሊሰሩ ይጠበቃል። እንዲሁም ደግሞ ሁሉም የቤተ እምነት ተከታዮች ሁሉ ደግሞ እንደዚሁ ለሰላም መቆም አለባቸው። የውጭ ጠላትም የውስጥም ጠላትም አሁንም እየሞከረ ያለበት ሁኔታ አለ። ይሄንንም እንግዲህ ቀደም ብለን ይሄ ጉዳይ ከፍተኛ ደረጃ ሳይደርስ ሃይማኖት አባቶች አሁን እንኳን ማረግ ያለብንን ነገሮች እየተወያየን ያለነውና የአገራችን ልማት የአገራችን ከፍተኛ ቦታ ለማድረስ ያለንን ጥረት ሁሉ እናረጋለን ብለን እናስባለን። በጣም ጊዜ ተሰጥቶት ሊሰራ የሚገባው ብርቱ አጀንዳ ነው። ግን አት ዘ ሴም ታይም ደግሞ የሃይማኖት ተቋማቱ በዚህ ጉዳይ ላይ መስራታቸው ብቻ ሳይሆን ፖለቲከኞች በዚህ ጉዳይ ላይ መስራት መቻል ይኖርባቸዋል። ከተማችን አዲስ አበባ ፍጹም ሰላማዊ ሆና እንድትቀጥል ሰርጎ ገቦችና የሽብር ቡድኑ ተላላኪዎች ሊያሳኩ የሚፈልጉትን የጥፋት ሴራ በማክሸፍ እንደስካሁኑ በቅንጅት የመስራት ትስስራችን ተጠናክሮ ሊቀጥል ይገባል። የአዲስ አበባ ፖሊስ በዚህ ዙሪያ የህብረተሰቡን ተሳትፎ በማሳደግ ውጤታማነቱን ከፍ ለማድረግ እየተንቀሳቀሰ ሲሆን ይህንን በማገዝ በኩል የተለያዩ የእምነት ተቋማትም ስለ ሰላም አስፈላጊነት ለእምነቶቻቸው በማስገንዘብ አዲሱ ዓመት የሰላም አየር የሚነፍስበት ዓመት እንዲሆን ለማድረግ የሚጠበቅባቸውን ኃላፊነት መወጣት ይጠበቅባቸዋል። ሰላምና ደህንነትን ማረጋገጥ የህልውና ጉዳይ ነው። ህልውና ነው። ሁሉ ነገር የሚሰራው ከሰላም በላይ ነው። ሰላም መሰረት ነው። ሰላም በሌለበት ሁኔታ ምንም ነገር መፍጠር አይቻልም። ማሰብም አትችልም፣ መነጋገርም አትችልም፣ እንደዚህም ቁጭ ብለህ ማውራት አትችልም። ስለዚህ ሌሎች ማህበራዊና ኢኮኖሚያዊ እንቅስቃሴዎቻችን ውጤታማ እንዲሆኑ ሰላማችንን ማስጠበቅ ምንም አንድና ሁለት የሚባል ጉዳይ አይደለም። ስለ ሰላማችን መረጋገጥ ደግሞ ኃላፊነቱን የተቀበለው ምንም እንኳን የጸጥታ ኃይሉ ቢሆንም ሁልጊዜ ሁሌም እንደምንለው ህብረተሰባችን ያልተሳተፈበት
በተለይ ካሁን በፊት በ2014 ዓ.ም በጣም ከፍተኛ የሆነ ስራ እንዲሰራ ምክንያት የሆነ ህብረተሰባችን ነው። ሰላም ወዳዱ የከተማችን ነዋሪ ነው። እንደዚህ በተለያየ አግባብ ያሉ የተለያዩ አደረጃጀቶችና ባለድርሻ አካላት አሉ። በነገራችን ላይ ፖሊስ በጣም እድለኛ ነው። ለሚሰራቸው ስራዎች በአጠቃላይ በጣም በርካታ የሆኑ ባለድርሻ አካላትና አጋራት አሉትና እነዚህ አጋራት ወይም እነዚህ አካላት እነዚህ ባለድርሻዎች በሰሩት ስራ ነው ሰላማችን ተጠብቆ እዚህ ደረጃ የደረሰው። ስለዚህ በ2015 ዓመተ ምህረትም ፖሊስ ከመቼውም ጊዜ በበለጠ ሰላምና ደህንነታችን ለማስጠበቅ ዝግጁ ነው። የተለያዩ ባለድርሻ አካላትም ከኛ ጋር እንደሚሰሩ ምን ጥያቄ የለው። ከጸጥታ ኃይሉ አንጻር ህብረተሰቡም ግን ሚናውን አጠናክሮ መቀጠል መቻል አለበት። በዚህም አመት እንግዲህ የሰላም እሴት ግንባታዎቻችንን በስልጠና ግንዛቤ በማስጨበጥ በማሰልጠን ፓናል ዲስከሽኖችንና ውይይቶችን በማዘጋጀት እስከ ታችኛው ወረዳ ድረስ በሁሉም ክፍለ ከተሞች የሃይማኖት ተቋማት ጉባኤ አሉ። በወረዳ የሃይማኖት ተቋማት ጉባኤዎች አሉ። ስለዚህ እሱን መዋቅር ያን ቻናል ተጠቅመን እስከ ታች ድረስ የሰላም ግንባታ እንሰራለን። ያው አዲስ አበባ የሁላችንም ታላቅ መዲናችን፣ የኢትዮጵያ ህዝብ መዲና ናት፣ የአፍሪካ ማዕከል ናትና ከዚህ የተነሳ በዚህ ከተማ ላይ የሚሰራው የሰላም ስራ ትልቅ ቦታ የሚሰጠው ነው በነገራችን። ስለዚህ ይሄንን በሚንሰራበት ጊዜ ባለድርሻ አካላት አሉ። ያለ ሰላም አንድ ቀን መኖር አንችልም። ሰላም አማራጭም አይደለም፣ ሰላም ብቸኛ አማራጭ ነው ለሰው ልጆች ማለት ነው። አዲስ አመት የሰላም አመት ይሆን ዘንድ ጠላትን መክተን ሰርጎ ገቦችን አጽርተን ለሀገራችንና ለከተማችን ኩራትን ሆን ዘንድ ህሊናዊ ግዴታ አለብን። እንደ ምኞታችን የተግባር ሰው ሆነን አዲስ አመት የሰላም የጤና የፍቅር የመተሳሰብና ለሀገራችን እድገት የምንተጋበት የድል ዘመን ያድርግልን። አንድነት፣ ፍቅር፣ ሰላም እንዲኖረን እንደ ቀድሞው በጉጉት የምንጠብቀው አዲሱ ዘመን በተፈጥሮ እግዚአብሔር ምድርን አሸብርቋት ለሰው ልጅ ተስፋ የሚሰጥበት ጊዜ ነውና ይህን ተስፋችን እንዲለመልም እኛ ሁላችንም ኢትዮጵያውያን ባለፈው በ2014 የነበሩብን አገራዊ ችግሮች ሁሉ በጋራ በመተባበር በ2015 እንዳይደገሙ ሁላችንም የበኩላችንን አስተዋጽኦ እያደረግን ሰላማችን፣ አንድነታችን፣ ፍቅራችን ጸንቶ እንዲኖር መስራት ይጠበቅብናል። በተስፋ የምንጓዝበት የተስፋ ዘመን የፍቅር ዘመን ያድርግልን። ወስብሐት ለእግዚአብሔር። ጠላቶቻችን እያረጉን ወይ ደግሞ እየደገሱን ድግስ አውቀን እስበርሳችን ተያይዘን የሰላማችንን መጠበቅ ግድ ይለናል። ወጣቱም ደግሞ በተለይ ስራ ወዳድ በመሆን ጎረቤቶቻችሁንና አካባቢያችሁን በማልማት እርስ በርሳችሁ በመደጋገፍ በብሔር በቋንቋ በሃይማኖት ሳትከፋፈሉ የሰላም ሐዋርያ እንድትሆኑ የሰላም አምባሳደሮች እንድትሆኑ በዚሁ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። መቼም በማንኛውም ሁኔታ ጠላቶቻችን አርፈው አይተኙም። ሁሌም ያለፈው ታሪክ ይሄ መጥፎ ታሪክ እጅግ ያሳዘኑን የወንጀል የጸጥታ ችግሮች በአጠቃላይ እንዳይከሰቱ ሁላችንም የራሳችንን ስራ መስራት አለብን የሚል ሀሳብ ነው ያለኝ። ሰላም ፍቅር ይዘና መስከረም ጥባ የጎመን ዲስቱታ የገንፎ ድስግባ መጊያችን ዋንሳችን ሰላም ጤና ለሁላችን። የተወደዳችሁና የተከበራችሁ ተመልካቾቻችን ከፕሮግራም በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። 2015ን ለመቀበል እንግዲህ ሽርጉድ እያልን ነው የምንገኘው። 2015 የሰላም፣ የፍቅር፣ የጤና፣ የብልጽግና፣ የከፍታ፣ በአንድነት በመቻቻልና በመከባበር አዲሱን ዓመት ተቀብለን የፍቅር ተምሳሌት የሆነችዋን አገራችንን ወደ ቀደመ ክብሯ መመለስ ይኖርብናል። ይህን ለማድረግ ደግሞ ሁሉም የበኩሉን አስተዋጽኦ ሊያበረክት ይገባል እያል አሁን የምናልፈው ወደ ዜናዎቹ ነው የሚሆነው። ዜናዎቹ ወደ እናንተ እያቀረበ ቆይታ የሚያደርገው ኢንስፔክተር ተዘራ ብሽር ይሆናል። ወደ እሱ አሳልፋችኋለሁ። መልካም ቆይታ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመላው ኢትዮጵያውያንና የከተማችን ነዋሪዎች እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ከለቱ የአዲስ ፖሊስ ዜናዎች ጋር ኢንስፔክተር ተዘራ አብሽር ነኝ። አብራችሁን ቆዩ። የአዲስ አበባ ፖሊስ በ2014 ዓመተ ምህረት ስኬታማ የህግ ማስከበር ስራ ማከናወኑን ገለጸ። ለመላው የከተማችን ነዋሪዎች ለ2015 ዓመተ ምህረት የዘመን መለወጫ በዓል የእንኳን አደረሳችሁ መልእክት አስተላልፏል። ምክትል ሳጅን አምሳሉ መብራቴ ዝርዝሩን አዘጋጅቶታል። የአዲስ አበባ ፖሊስ በ2014 ከህብረተሰቡና ከሌሎች የጸጥታ አካላት ጋር በመቀናጀት በከተማችን አዲስ አበባ የሽብር ተግባር ለመፈጸም አቅደው ሲንቀሳቀሱ የነበሩ የጸረ ሰላም ኃይሎች ያሰቡት እንዳይሳካ በማድረግ ስኬታማ የህግ ማስከበር ተግባር የተከናወነበት ዓመት እንደነበረ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በሰጡት መግለጫ ገልጸዋል። በ2014 የሽብር ኃይሎች አገርን የማፍረስ አዲስ አበባንም የሁከት የብጥብጥ ማዕከል ለማድረግ ህዝቡ ሰላም እንዲያጣ አቅደው በግልጽ ወደ ስምሪት ገብተዋል። ሆኖም በአዲስ አበባ ፖሊስ ከሌሎች ጥምር የጸጥታ ኃይሎች ጋር በጋራ በማቀድ እነዚህ ጉዳዮች እንዲከሽፉ አንድም አይነት ስጋት ወደማይሆኑበት ደረጃ ሰርተናል። ይሄ የ2014 ስኬት ነው ብለን ማንሳት እንችላለን። በ2014 በጀት ዓመት በከተማችን የተከናወኑ ህዝባዊና ሃይማኖታዊ በዓላት እንዲሁም አህጉራዊና ዓለም አቀፋዊ ኩነቶች በየደረጃው ካሉ የጸጥታ አካላት ጋር ጠንካራ ቅንጅት በመፍጠር ያለምንም የጸጥታ ችግር በሰላም ማስተናገድ የተቻለበት መሆኑን ኮሚሽነሩ ተናግረው በወንጀል መከላከልና ምርመራ በኩል አመርቂ ስራ ተሰርቷል ብለዋል። በከተማችን በ2014 በሳለፍነው ዘመን የአገር አቀፍ አጉር አቀፍ ብሔራዊ ሃይማኖታዊ በዓላት በስፋት የተከበሩበት ዘመን ነው። እነዚህ በዓላትም እንደዚሁ ቅድም የጸረ ሰላም ኃይሉ የሽብር ኃይሉ በዓላቱን እንደ መልካም አጋጣሚ አቅዶ ለሽብር እና የብጥብጥ ለማድረግ ይሰራል። በዚህ ደረጃ የአዲስ አበባ ፖሊስ ከፌዴራል ፖሊስ፣ ከሪፐብሊካን ጋርድ፣ ከብሔራዊ ደህንነት እንደዚሁም የሰላምና ጸጥታ ቢሮ አጎራባች ያሉ የኦሮሚያ ሌሎችም የጸጥታ ኃይሎች ጋር በጋራ በመስራት በቂ እቅድ በማቀድ የሚመለከተውን አካል ኦሪንቴሽን በመስጠት በማሰማራት የጥበቃና ሌሎች ከበዓሉ ጋር በዓሉን ሊያደናቅፉ ይችላሉ የሚባሉ ስጋቶችን ቀድሞ በማስወገድ እነዚህ በዓላት እጅግ በሚያስገርም ሁኔታ ያለምንም የጸጥታ ስጋት የተከናወነበት ዘመን ነው ብሎ መውሰድ ይቻላል። በ2015 የበጀት ዓመት የአዲስ አበባ ፖሊስ የሽብር ኃይሉን ፍላጎት ለማክሸፍ የሚያስችል እቅድ አቅዶ እየሰራ እንደሆነ ኮሚሽነሩ ገልጸው የሕግ የበላይነትን ለማረጋገጥ እንዲሁም ወንጀልን አስቀድሞ ለመከላከልና ለመቀነስ ሁሉም ሰው ሊሰራ ይገባል ካሉ በኋላ ለመላው የከተማችን ነዋሪዎችና ለጸጥታ አካላት እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ በማለት የመልካም ምኞት መልእክታቸውን አስተላልፈዋል። ሕዝቡ ያለምንም የሰላምና ደህንነት ስጋት ሚኖርባት ሰላማዊ የተረጋገጠ ከተማ ለማድረግ በ2015 ከመቼውም ጊዜ በላይ ተዘጋጅተናል። ለዚህ ዝግጅት ሁሉም የተለመደውን ትብብርና ድጋፍ እንዲያደርግልን በታላቅ አክብሮት ጠይቃለሁ። መልካም አዲስ ዓመት፣ መልካም 2015። 2015 የሰላም የብልጽግና የስኬት እንዲሆን ከልብ እመኛለሁ። አመሰግናለሁ። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የገንደ ቆሬና የሳሪስ ቡልቡላ አካባቢ ፖሊስ ጣቢያዎች ተገንብተው ለአገልግሎት ክፍት እንዲሆኑ ከፍተኛ አስተዋጽኦ ላደረጉ አካላት እውቅና ተሰጠ። ምክትል ሳጅን ደጀኔ ውልፋታ ነው የዘገበው። ምክትል ሳጅን ኤርሚያስ ዘውዴ ዝርዝር አለው። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ገንደ ቆሬና ወረዳ 9 ሳሪስ ቡልቡላ አካባቢ ፖሊስ ጣቢያዎች ተገንብተው ለተገልጋዩ ህብረተሰብ ክፍት መሆናቸውን ተከትሎ ለሁለቱም ጣቢያዎች መገንባት ድጋፍ ላደረጉ ባለድርሻ አካላት የክፍለ ከተማው የሥራ ኃላፊዎች በተገኙበት የእውቅና ሥነ ሥርዓት ተደርጓል። የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር ሐሰን ነጋሽ እንደተናገሩት ደረጃቸውን በጠበቀ መልኩ የተገነቡት ፖሊስ ጣቢያዎቹ ለህብረተሰቡ ተደራሽ በመሆን ነዋሪው ቀልጣፋ አገልግሎት እንዲያገኝ የሚያስችል ነው ብለዋል። እዚህ ቢሮ ውስጥ የምንሰጣት አገልግሎት እያንዳንዳው ነገር እዚህ አካባቢ ያለውን ህዝብ ሆነ ከሌላ ቦታ ተቸግሮ የመጣውን ተደስቶ ጉዳዩን ፈጽሞ የፖሊስ ወዳጅ የፖሊስ አጋር ሆኖ የሚሄድበት እንጂ አንድም የተበደለ ሰው ወይ ባለ ጉዳይ
ተከፍቶ የሚወጣበት መሆን የለበትም። ስለዚህ ጽዱ ቢሮ እንደገነባችሁ ጽዱ የጸዳ ንጹህ የሆነ ፖሊሳዊ አገልግሎትና የህግ በላይነት የሚረጋገጥበት ቢሮ እንዲሆንና በዚህ ደረጃ በኮሚትመንት እንድትሰሩ እየሰራችሁ ነበር፣ አሁንም በበለጠ እንድትሰሩ አደራ ላለው። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የገንደ ቆሬ አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር ፈለቀሽ ንጉሴና የሳሪስ ቡልቡላ አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር ደሞዝ በሪውን የመንግስትም ሆነ የግል ድርጅቶች ጣቢያዎቹ ተገንብተው አስፈላጊውን አገልግሎት እንዲሰጡ ትልቅ ሚና መወጣታቸውን ተናግረው ህብረተሰቡ ላደረገው አስተዋጽኦም ምስጋናቸውን አቅርበዋል። ጣቢያውን ካስገነባን በኋላ መሟላት ያለባቸውን ማቴሪያሎች የወረዳው ህብረተሰብ፣ የግል ተቋማት፣ የመንግስት ተቋማት ወረዳውን ጨምሮ አስተባብረን የቢሮ ማቴሪያሎች እንዲሟሉ አድርገን ጣቢያው ሙሉ በሙሉ በሚባል ደረጃ ስራ እንዲጀምር ለማድረግ በዛም የተነሳ ደግሞ ይህ ላበረከቱ ከፍተኛ አስተዋጽኦ አበርክተው ጣቢያው ጣቢያ ሆኖ ስራ እንዲቀጥል ላደረጉ አካላት ምስጋናና እውቅና ለመስጠት ነው የዛሬ ፕሮግራማችን። ይህ የፖሊስ ጣቢያ ተሰርቶ ስራ እንዲጀመር ያደረጉ አካላት አንደኛ የክፍለ ከተማው አስተዳደር፣ ሁለተኛ የወረዳ 9 አስተዳደር፣ የወረዳው ህብረተሰብ ተሳትፎ በጎ ፈቃድ አገልግሎት፣ የአካባቢ ነዋሪና ህብረተሰብ ለዚህ ፕሮግራም መሳካት የበኩላችሁን ድርሻ ድጋፍ ላደረጋችሁልን ሁሉ በሙሉ በራሴና በፖሊስ ጣቢያው ማኔጅመንት እንዲሁም አባሎችና ከፍተኛ የሆነ አስተዋጽኦ ባረጉ ህብረተሰብ ስም የላቀ ምስጋናዬን አቀርባለሁ። ለጣቢያዎቹ ግንባታ መጠናቀቅ አስተዋጽኦ ያበረከቱ አካላት በበኩላቸው የአካባቢውን ሰላም ለማረጋገጥ የበኩላቸውን ድጋፍ እንደሚያደርጉ ገልጸው ይህንኑ ተግባር ወደፊትም አጠናክረው እንደሚቀጥሉ ተናግረዋል። እኛ ወደፊት ምን ድጋፍ እናደርጋለን። ይሄ ቀርቶ ወረዳው በሚጠይቀን ማንኛውም ነገር ተሳትፎ እያደረገ ነው። አሁን ደግሞ ይህን ፖሊስ ጣቢያ ደግሞ ለማቋቋም ሆነ በሚፈልገን ሁኔታ በሙሉ እኛ ድጋፍ ለማድረግ ቀና አመለካከት አለን። እንደ ወረዳ ይህን ነገር እኛ ወሰደንና የጥበቃ ማማ አንደኛ ነገር ለፖሊስ በጣም አስፈላጊና ወሳኝ ከመሆኑ ጋር በተያያዘ እሱን ሰርተናል። ሁለተኛ ዙሪያውን አጥረናል። ሌላው ደግሞ በሶስተኛ ደረጃ ለቢሮ ምቹ እንዲሆን የውስጥ ፓርቲሽን የሰራንበት ስራ አለ። ይሄ አስተዳደሩ ለሰላም የሰጠው ትልቅ ዋጋ ስለሆነ ቅድሚያ ከሌላ ስራ ቀንሰን ነው በጀቱን ወደዚያ ዙረን የሰራ ነው ማለት ነው። የ2015 ዓ.ም የዘመን መለወጫ በዓል ከማንኛውም አደጋ በጸዳ መልኩ ተከብሮ እንዲውል የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን አስፈላጊውን ቅድመ ዝግጅት አድርጎ እየተንቀሳቀሰ መሆኑን ገለጸ። ለተጨማሪ ዘገባው ምክትል ሳጅን ጤናው ፈጠነ። የ2015 ዓ.ም ዘመን መለወጫ በዓል ከአደጋ በጸዳ መልኩ እንዲከበር መጠነ ሰፊ ቅድመ ዝግጅቶች አድርጎ በሁሉም ክፍለ ከተሞች እየተንቀሳቀሰ እንደሚገኝ የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት አመራር ኮሚሽን ገልጸዋል። በኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በጥንቃቄ ጉድለትና በተለያዩ ምክንያቶች የተለያዩ አደጋዎች እንደሚደርሱና አደጋዎቹም በሰው ህይወትና በንብረት ላይ ከፍተኛ ጉዳት እንደሚያደርሱ ገልጸው በአንድ ወቅት በዓመት በዓል ዋዜማ ስለገጠማቸው አሳዛኝ የአደጋ ክስተት ከአዲስ ፖሊስ ጋር በነበራቸው ቆይታ እንዲህ በማለት ነግረውናል። በዓል ጋር ተያይዞ ያው በዓሉን ለማክበር እሳትና ኤሌክትሪክ ኃይል ምንጭ በከፍተኛ ሁኔታ ያለበቂ ጥንቃቄ ጥቅም ላይ ይውላል እና ይህን ተከትሎ በበዓላት ወቅት አደጋዎች ከሌሎች ጊዜ በተለየ ሁኔታ የሚያጋጥሙበት እድል ሰፊ ነው። ለእኔ የማረሳው ለበዓል የሚሆኑ ስራዎችን ለመስራት ከሰል በጣም ጠባብ ክፍል ውስጥ ይዘው ገብተው ሶስት ነበሩ። እነዚህም የቤት ሰራተኞች ናቸው። ከሶስቱ ሁለቱ ወዲያው እዛ ህይወታቸው አልፎ ተገኘ። አንዷ እንደ አጋጣሚ አልተኛችም ነበር፣ ጌም ምናምን እንደዚህ እየተጫወተች ስለነበረ ህይወቷ ተረፈ። አደጋዎች እንዳይከሰቱ ህብረተሰቡ አስፈላጊውን ጥንቃቄ በማድረግ በአደጋ ምክንያት ሊፈጠር የሚችለውን የሰው ህይወት ህልፈትና የንብረት ውድመት መከላከል እንደሚገባ አቶ ንጋቱ አሳስበው አደጋዎች ከተከሰቱም ህብረተሰቡ በምን አግባብ ከእሳትና አደጋ ስጋት አመራር ኮሚሽን ሰራተኞች ጋር ሊገናኝ እንደሚገባም ይናገራሉ። በተቻለ መጠን በእያንዳንዱ እንቅስቃሴ ወቅት ውስጥ አደጋ ሊያጋጥም እንደሚችል ታስቦ ጥንቃቄ እናድርግ ነው። ይሄ ለድርድር የሚቀርብ አይደለም፣ ቅድሚያ መሰጠት ያለበት ነገር ነው። ነገር ግን ከዚህ አልፎ የሚደርስ አደጋ ቢኖር ቀደም ብዬ እንደጠቀስኩል የአደጋ ምላሽ ዘርፋችን በተጠንቀቅ ላይ ነው። በ939 ወይም 011 55530 ላይ ቢደውሉልን በእኛ በኩል ፈጣን ምላሽ ለመስጠት ተዘጋጅተናል ማለት ነው። ህብረተሰቡ ቀድሞ ከግምት ውስጥ በማስገባት አደጋዎች እንዳይከሰቱ ጥንቃቄ ሊያደርግ እንደሚገባ ያነጋገርናቸው ገልጸዋል። ከሰል የምንጠቀም ሰዎች ብንችል
ከታፈነበት ቦታ ወይም ደግሞ ከተዘጉ ቦታዎች ውጪ አድርገው ቢጠቀሙ አብዛኛው ሰው ላይ ለሚደርሰው በሽታም ሆነ አደጋ የሚፈጠሩ ነገሮች የሚቀንስበትና ቅድመ ጥንቃቄ የምናደርግበት ይሆናል ብዬ አስባለሁ። በቤት ውስጥ የምንጠቀማቸው የተለያዩ መጠቀሚያ አሉን። ከነሱም ውስጥ አንደኛው ኤሌክትሪክ ነው፣ ሁለተኛው ከሰል ነው፣ ሌላም የምንጠቀማቸው አሉ። ነገር ግን በእኛ በሰው ልጆች ላይ አደጋ ሊያደርሱ የሚችሉት በመጀመሪያ ደረጃ ከሰል ነው። ከሰልን ደግሞ አጠቃቀማችን ማስተካከል አለብን። ምንድነው እሱ? እንደኔ አስተያየት ከሰሉ ጭሱ እስከሚወጣ ድረስ ውጪ መቀመጥ አለበት። በበዓላት ወቅት የሚደርሱ የመንገድ ላይ የትራፊክ አደጋዎችን አስቀድሞ ለመከላከል አሽከርካሪዎች በኃላፊነት ማሽከርከር እንዳለባቸው ተገለጸ። ምክትል ሳጅን ደጀኒ ውልፋታ ዘግቦታል። ምክትል ሳጅን ኤርሚያስ ዘውዴ ዝርዝሩን ያቀርበዋል። አስከፊነቱና ገዳይነቱ እየጨመረ የመጣው የመንገድ ላይ ትራፊክ አደጋ የዜጎችን ሕይወት መንገድ ላይ የማስቀረቱ ጉዳይ አሁንም አሳሳቢ ሆኗል። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ማስተባበሪያ ኃላፊ ኢንስፔክተር መላኩ ሽፈራው እንደተናገሩት በበዓላት ወቅት የሚደርሱ የትራፊክ አደጋዎችን ለመከላከል ሁሉም አሽከርካሪዎች በጥንቃቄ ሊንቀሳቀሱ ይገባል ብለዋል። አንድ የሚያሽከረክር ሰው መዝናናት ሊዝናና ይችል ይሆናል ወይም ደግሞ መዝናናት ይገባውናል። ሲዝናና ግን ሌሎች ሰዎችን ከጫነ እሱም ደግሞ መኪና መያዙን ካረጋገጠ መዝናናቱን በለስላሳ መጠጦች ወይም ደግሞ አልኮል በሌላቸው መጠጦች አድርጎ መዝናናት የሚቻልበት ሁኔታ ይኖራል። እሱ ደግሞ በማያሽከረክርበት ወቅት ላይ ደግሞ የፈለገውን አይነት መዝናናት ሊዝናና ይገባል። ይህ ሁልጊዜ በአመት ባት ላይ ወይም ደግሞ አውደ አመት በመጣ ቁጥር ወይም ደግሞ አዲስ አመት በመጣ ቁጥር ራሳቸውን ወደ መልካም ምኞት፣ ወደ መልካም ጊዜ፣ ወደ መልካም ተስፋ የሚያሸጋግሩበት እንጂ ራሳቸውን የሚጎዱበትና እነሱንም ቤተሰቦቻቸውንም ችግር ውስጥ የሚከቱበት መሆን የለበትም የሚል ሀሳብ ነው ያለኝ። አንዳንድ ያነጋገርናቸው አሽከርካሪዎች በበኩላቸው በዓልም በሰላም ለማሳለፍ አሽከርካሪዎች ጠጥቶ ከማሽከርከር ተቆጥበው ለትራፊክ ሕግና ደንብ ተገዢ በመሆን ራሳቸውንም ሆነ ሌሎችን ከአስከፊው የመንገድ ላይ ትራፊክ አደጋ ሊጠብቁ ይገባል ብለዋል። 2015 ስንገባ በሐዘን ሳይሆን በደስታ ነው። እኛ ደስታ በዓል እናከብራለን ብለን ሐዘን ይዘን የምንገባ ከሆነ በሰላም አላከበርንም ማለት ነው። ያን ጥንቃቄ ለማድረግ ምንድን ነው ሰው ቤት ቢጠቀም ቤት ውስጥ ቢጠቀም አንዱ መመክረው ይህን ነው። ሁለተኛ ደግሞ ውጭ የሚጠቀም ከሆነ አንድ የማይጠጣ ሹፌር መያዝ አለባቸው ነው የምለው። ሶስተኛው ደግሞ መሪ ከያዘ ቤተሰቡን ማሰብ አለበት። መኪና ማለት ሰው ሰራሽ ነው። በፍሬም ብቻ አይደለም አደጋ የሚደርሰው፣ በሩጫ ብቻ አይደለም፣ ቀስ ብሎ ስለሄደም አይደለም። ቀስ ብሎ እየሄደ የሚሮጠው መኪና መጥቶ ሊወጣበት ይችላል። ሰው ጠጣ ማለት ራሱን እንግዲህ በሆነ ነገር ውስጥ ሆኗል ነው። መኪና አይደለም ከቤት እንኳ ባይወጣ ነው የሚሻለው፣ እኔ በበኩሌ የሚለው ማለት ነው። እንግዲህ ምናልባት እያንዳንዳችን ከአንድ አባት ከአንድ እናት ባንወለድም ከሌለም ብንሆን እህት ወንድሞች ናቸው። እናም መንገድ ላይ የሚቀረው አንሰ ወደፊት ለኢትዮጵያ ለሀገራችን ለትልቅ ነገር የሚሆን ሰው ነው የሚሞተው። ስለዚህ ከጠጠን አደራ። ሕይወት አንዴ ከጠፋ የማይመለስ መሆኑን የገለጹት ኢንስፔክተር መላኩ ሽፈራው በበዓላት ወቅት ጠጥቶ የሚያሽከረክሩ አሽከርካሪዎች ከድርጊታቸው ሊቆጠቡ ይገባል ብለዋል። በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የግንደ ቆሬ አካባቢ ፖሊስ ጣቢያ ለአቅመ ደካሞች የአልባሳት ድጋፍ አደረገ። ምክትል ሳጅን ደጀኒውን ፋታ ነው የዘገበው። ኮንስታብል መልካሙ ዜና ተጨማሪውን ያቀርበዋል። ነሐሴ 28 ቀን 2014 ዓ.ም የገንደ ቆሬ ፖሊስ ጣቢያ በተለያዩ ምክንያት ድጋፍ ለሚሹ ወገኖች 25 ለሚደርሱ በአካባቢው ለሚኖሩ አቅመ ደካሞች የብርድ ልብስ አልባሳት ድጋፍ አደረገ። የገንደ ቆሬ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት የማስተባበሪያ ምክትል ኃላፊ ምክትል ኢንስፔክተር መስፍን ጌታሁን እንደተናገሩት ፖሊስ ህዝባዊ ወገንተኝነቱን ለማጠናከር ከአካባቢው ሰላምን ማስጠበቅ ጎን ለጎን ለአቅመ ደካሞች ድጋፍ እያደረጉ መሆናቸውን ገልጾ መሰል የድጋፍ ተግባራት ወደፊትም ተጠናክሮ ይቀጥላል ብለዋል። እነሱ ለፖሊስ እገዛ የሚሰጡ
ለፖሊስ ጋር ተባብረው ኢንፎርሜሽን የሚሰጡ ለማድረግ እንደውም ደግሞ እንደገና ለኛ አዛኝ እናቶችን ነው ይረዳን ያለ ነው። ሌሎችንም ድጋፎች ለማድረግ ባለሀብቶችን በማስተባበር ሌሎችንም የቀጠናው በጎ ፈቃደኞችን በማስተባበር ሌሎችንም በማድረግ ለቀጣይ ከዚህ የተሻሉ ነገሮችን ለመስራት ከዚህ የበለጠ ቤት ጭምር ለመስራት ነው እያሰብን ያለ። አንዳንድ ያነጋገርናቸው ድጋፍ የተደረገላቸው ግለሰቦች በበኩላቸው ፖሊስ ሰላምን ከማረጋጋት ባሻገር መሰል ድጋፍ በማድረጉ አመስግነዋል። ይሄው ብድልፍ ተሰጥቶኛል። ይበርደኝ በቆርቆሮ ቤት ነው ያለሁት። ይሄ ለብሽ ያድራለሁ። እድሜና ጠጋ ይስጥልኝ፣ አላህ ይስጥልኝ። አገራችን ሰላም ያርግልን። ዋና የሰላም ነው እኛ ብንረውጠው። እኔም ደካማ ሰውየው አለብኝ፣ ጡረተኛ ነው ሰውየውም ጡረተኛ ነው። እኔም ስራ የለኝም፣ ቤት ቁጭ ብያለሁ። አስቦ ይሄ ነው ያረገልኝ። እድሜና ጠጋ ይስጣቸው። ፖሊስ ሁሉ አገር ይጠብቃል። እኛ በእነሱ ኃይል ነው ያለ ነው። እዚህ ጋር ቆመን ዛሬ ላይ ያለ ነው በእነሱ ነው። እግዚአብሔር አምላክ እነሱን ይጠብቃቸው። እኛ እንደገና ሁለተኛ ድጋፍ እያደረጉልን ነው። ምክትል ኢንስፔክተር መስፍን ጌታሁን ባስተላለፉት መልእክት ሁሉም ህብረተሰብ የአካባቢውን ሰላም ከማስጠበቅ ጎን ለጎን ድጋፍ ለሚሹ ወገኖች የበኩሉን አስተዋጽኦ ማበርከት ይኖርበታል ብለዋል። ህብረተሰቡ በበዓላት ወቅት ግብይት ሲያከናውን የተለያዩ ወንጀሎች እንዳይፈጸሙበት ጥንቃቄ ሊያደርግ እንደሚገባ ተገለጸ። ለተጨማሪ ዘገባው ዋና ሳጅን ዘላለም አበበ። የተለያዩ በዓላቶች ሲመጡ በገበያ ቦታዎች የሚኖሩ ግርግርና ወከባዎችን እንደ መልካም አጋጣሚ በመጠቀም ሐሰተኛ የብር ኖቶችን የሚያሰራጩና በተለያዩ የምግብ ግብዓቶች ላይ ባዕድ ነገሮችን ቀላቅለው የሚሸጡ አንዳንድ ስግብግብ ነጋዴዎች አይጠፉም። ታዲያ ይህንን ህገወጥ ተግባርና ወንጀልን በመከላከል ሸማቹም ሆነ ነጋዴው ማህበረሰብ በበዓል ግብይት ወቅት በሰላም ተገበያይቶ ወደ ቤቱ እንዲመለስ ለማስቻል የማህበረሰብ አቀፍ ፖሊስ አገልግሎትን ከተለያዩ አካላትና ማህበረሰቡ ጋር በማቀናጀት ትኩረት ሰጥተው እየሰሩ መሆናቸውን የመርካቶ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር አብዲሳ ፈይሳ ገልጸዋል። ፊት ለፊታችን በዓላቶች አሉ። ህዝብን የጀርባ አጥንታችን አድርገን የምንንቀሳቀስበት ሁኔታዎች ስላለ እነዚህ ማህበረሰብ ደግሞ በጎ ፈቃደኞች፣ አጋዥ ኃይሎች አጠቃላይ በጋራ ተጠናክሮ ተጣምሮ የሚከላከልበት ሁኔታዎችን ከመፍጠር አንጻር ሰፊ ስራዎች የተሰሩበት ስራዎች ናቸው ያሉት። በበዓላት ግብይት ወቅት ሐሰተኛ ገንዘቦችን ከሚያሰራጩና በምግብ ግብዓቶች ላይ ባዕድ ነገሮችን ቀላቅለው ከሚሸጡ ግለሰቦች አስፈላጊውን ጥንቃቄ በማድረግ መገበያየት እንደሚገባ የገለጹት ያነጋገርናቸው ነጋዴና ሸማች የማህበረሰብ ክፍሎች ሲሆኑ እንደዚህ አይነት ችግር ሲያጋጥምም በአፋጣኝ ለጸጥታ አካላት ማሳወቅ አለብን ብለዋል። ለምሳሌ በርበሬ ከበርበሬ ጋር ተያይዞ ከተለያዩ ነገሮች ጋር ኢቨን እንኳን ከእኛ ከምንሸጠው ጋር ራሱ የተለያዩ ባህር ነገሮች የሚሸጡ ይኖራሉ። ስለዚህ እነዚህ አይነት ነገሮችን በጥንቃቄ ቢያንስ ዝም ብለው በየቦታው አልባሌ የሆኑ ቦታ ላይ መግዛትም አስፈላጊ አይደለም ባይ ነኝ። ሐሰተኛ ኖቶች እንዳሉ አውቃለሁ፣ የብሮች ማለት ነው። እና ያንን በተቻለ መጠን ጥንቃቄ ለማድረግ ሞክራለሁኝ። ባዕድ ነገሮችም ደግሞ በጣም ያው እንትን እላለሁኝ። በተቻለ መጠን እንደዚሁ ደግሞ ጥሩ ጥሩ የሚያዘጋጁ ጋር ሄጄ ለመሸመት ሞክራለሁኝ። እኛ ፈጣሪ አላህ ይጠብቀናል እንጂ ብዙውን ጊዜ እንዲያናይም ብር ስንቀበል እኛ እንደምናየው ሰውዬው እንዲያደርጋል እንዲህ ወንጀል ይሰራ እንዲያደርግ ብለን አንጠረጥረው። ምክንያቱም ያለውን ብር ባንክ ስንሄድ ነው የምናውቀው። ፎርጅድ ብር የተለያየ ነገር ቢሆን እያንዳንዱን የሚመጣ ሰው እንደዛ እንዳይታለን ከፍተኛ ጥንቃቄ ማድረግ አለበት። የግል ጥቅማቸውን ለማሳካት በማሰብ በተለያዩ ህገወጥ ተግባርና ወንጀሎች ላይ የሚሳተፉ ግለሰቦች ከድርጊታቸው ሊቆጠቡ እንደሚገባ ዋና ኢንስፔክተር አብዲሳ ፈይሳ ጠቁመው ማህበረሰቡ የሚጠራጠረውን ነገር ሲመለከት ለፖሊስ ሪፖርት በማድረግ አጥፊዎች በህግ አግባብ እንዲጠየቁ የበኩሉን ድርሻ ሊወጣ ይገባል ሲሉ ተናግረዋል። ለአጋዥ ኃይሎቹም ለደንብ ማስከበር አጠቃላይ ላሉት አጋዥ ኃይሎቻችን ከሰላምና ጸጥታም ጋር ተያይዞ ያለው ነገር ኦረንት የማድረግ ስራዎች እንሰራለን። እነዚህ ድርጊቶች በሚፈጸሙበት ሰዓት ህዝቦቻችን ቀጥታ ወደ ፖሊስ በመምጣት ሪፖርት የሚያደርጉበት ሁኔታ እንዲኖር መልእክቴን ሊያስተላልፍላቸው ወዳል። ንጽህና በጎደለው መንገድ የወተት ተዋጽኦ ጭነው ሲያዘዋውሩ የነበሩ ግለሰቦች በፖሊስ መያዛቸው ተገለጸ። ከዚህ ጋር ተያይዞ የበዓላት ግብይት ትኩረትና ጥንቃቄ የተሞላበት ሊሆን ይገባልም ተብሏል። ኮንስታብል መልካሙ ዜና።
ግለሰቦቹ ነሐሴ 22 ቀን 2014 ዓ.ም ተመረጠ በግምት ከቀኑ 7 ሰዓት አካባቢ ሲሆን በጉለሌ ክፍለ ከተማ ወረዳ 9 ልዩ ቦታው ኢትዮፓረን ትምህርት ቤት አካባቢ ነበር አራት ተጠርጣሪዎች በቁጥጥር ስር ዋሉት። ግለሰቦቹ አባሪ ተባባሪ በመሆን ለብክለት በሚያጋልጥ መልኩ ቁጥሩ 23 በሚደርስ ኩርቱ ፌስታልና ማዳበሪያ አይብና ቅቤ በአይሱዙ ተሽከርካሪ ጭነው የነበረ ሲሆን ወደ ሌላ ተሽከርካሪ ሲገለብጡ በፖሊስ አባላት ተይዘው ምርመራ እየተጣራባቸው እንደሚገኝ በጉለሌ ክፍለ ከተማ ፖሊስ መምሪያ የፓስተር አካባቢ ፖሊስ ጣቢያ ወንጀል ምርማሪ ረዳት ሳጅን ቡኖ ለኬ አስረድተዋል። ኮድ 3 ኤ 41 368 አዲስ አበባ አዲስ አበባ በሆነው አይሱዙ የወተት ተዋጽኦ የሆነውን ቺዝ ወይም በተለምዶ አይብ የሚለውን ጭኖ መጥቶ ተጠርጣሮች ወደ ህዝቡ ለማሰራጨት ከአይሱዙ መኪና ወደ ሌላ መኪና ሲጭኑ ከህብረተሰቡ ጥቆማ ደርሶን በፖሊስ አባሎች ነው በወንጀል መከላከል አባሎች የተያዘው። ወቅቱም ያው እንደምናውቀው ያው አመት በዓልም እየደረሰ ስለሆነ በዓሉ ምክንያት በማድረግ ያው ብዙ በዚህ ሰዓት የሚፈልጉ ቅቤና ወተት ተዋጽኦች የሆኑት እንደ በህብረተሰቡ ዘንድ እንደሚፈለግ ይታወቃል ለበዓሉ እና ይህም ምክንያት በማድረግ ያው ቁጥጥር እያደረግን ነው። ሊበላሹ የሚችሉ ምግብ ነክ የሆኑ ነገሮችን በተገቢው ቦታና የሙቀት መጠን ሳያስቀምጡ ጭኖ ማንቀሳቀስና መሸጥ ለብክለት ስለሚዳርግ የጤና ጠንቅ ያስከትላል ያሉት በጉለሌ ክፍለ ከተማ በወረዳ 9 ምግብና መድኃኒት ክብካቤ ጽህፈት ቤት የምግብና ጤና ነክ ተቋማት ቁጥጥር ባለሙያ ወይዘሮ ፍጹም አስፋው ህግና ደንብን በተላለፉ አካላት ላይ ህጋዊ እርምጃ እንደሚወሰድም ተናግረዋል። የወተት ተዋጽኦች ከሁለት እስከ 5 ዲግሪ ሴንቲግሬድ ቅዝቃዜ ባለው በዲፕ ፍሪዘር ነው መጓጓዝ የሚችሉት እንጂ ሩቅ መንገድ ያለ ዲፕ ፍሪዘር ሙቀቱን ባልጠበቀ መንገድ የሚጓጓዝ ከሆነ ኮምፕሊትሊ ምርቱ ዳሜጅ ነው የሚሆነው። ጥቅም የማይሰጥም ለባክቴሪያ ግሮዝም ይመቻቻል። ስለዚህ ኦሬዲ በዚህ ሁኔታ ከ8 ሰዓት ከ6 ሰዓት በላይ የተጓዙ ፕሮዳክቶች ያው ባክቴሪያ ላያቸው ላይ እንትን ይላል፣ ለሰውን ለህብረተሰብም ጎጂ ነው ማለት ነው። ባለቤቱም በህግ የምንጠይቅበት አግባብ ይኖራል። ለብክለት የሚጋለጡ ምግቦችን ተገቢውን የንጽህና አጠባበቅ ሳያደርጉ የሚያዘዋውሩ አካላት ከድርጊታቸው ሊቆጠቡ እንደሚገባና ህብረተሰቡም ለፖሊስ እያደረገ ያለውን ጥቆማ አጠናክሮ ሊቀጥል እንደሚገባ መልእክት ተላልፏል። በጎዳና ላይ የንግድ ተግባር ሲያከናውን የነበረ ግለሰብ 10,000 ሐሰተኛ ብር ይዞ በመገኘቱ በቁጥጥር ስር ውሎ ምርመራ እየተጣራበት እንደሚገኝ ተገለጸ። በበዓላት ወቅት ከሚፈጸም ግብይት ጋር ተያይዞ ሊያጋጥም የሚችል የሐሰተኛ የገንዘብ ዝውውርን ለመከላከል ህብረተሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበት ተጠቁሟል። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ ዘገባውን ታቀርበዋለች። ተጠርጣሪው በቁጥጥር ስር የዋለው በየካ ክፍለ ከተማ ወረዳ 9 ልዩ ቦታው መገናኛ ተርሚናል አካባቢ ነው። የየካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ሳጅን አህመድ ሀሰን እንደገለጹት የጎዳና ላይ የንግድ ተግባር ሲያከናውን ሲሆን ህብረተሰቡ በጥርጣሬ የተመለከተውን ጉዳይ ለፖሊስ ጥቆማ በመስጠቱ በወንጀል መከላከል ስራ ላይ በነበሩ የፖሊስ አባላት ሊያዝ ችሏል። ፖሊሶች ስራ ላይ በነበሩበት ሰዓት ባደረጉት ፍተሻ ሐሰተኛ ብር ከአንድ ግለሰብ 10,000 ብር ባለ 200 ብር ኖት ብዛቱ 50 ፍሬ አጠቃላይ 10,000 ብር የሆነ ብር ተይዞ እንዲሁም ተጠርጣሪውን ይዘን ምርመራ ማጣራት ላይ እንገኛለን። የተለያየ ህገወጥ ተግባራትን በመፈጸም በሀገር ኢኮኖሚ ላይ ጉዳት ከሚያደርሱ እንቅስቃሴዎች መካከል አንዱ የሐሰተኛ ገንዘቦች ዝውውር መሆኑን የጠቀሰው የአዲስ አበባ ፖሊስ በተለይም በበዓላት ጊዜ የሚኖረውን ግብይት እንደ መልካም አጋጣሚ በመጠቀም ሐሰተኛ ገንዘብ ለማዘዋወር የሚደረጉ እንቅስቃሴዎችን ለመግታት ፖሊስ የሚያከናውኑን የቁጥጥርና ክትትል ስራ በመደገፍ ነጋዴውም ሆነ ሸማቹ አስፈላጊውን ጥንቃቄ እያደረገ አጠራጣሪ ጉዳዩ ሲገጥሙት ለጸጥታ አካላት ጥቆማ እንዲሰጥ ጥሪ ቀርቧል። የተወደዳችሁ ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ዜናዎቹን እየመራሁ ኢንስፔክተር ተዘራ አብሽር አብሬያችሁ ቆይቻለሁ። በድጋሚ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ቀሪ አዲስ ፖሊስ ፕሮግራም ይቀጥላል። ጤና ይስጥልን። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የተከበራችሁና የተወደዳችሁ ተመልካቾቻችን የአዲስ ፖሊስ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። በርከታ ያሉ እንግዲህ ቁም ነገር አዘል መልእክቶችን እንዳገኛችሁ ተስፋ እናደርጋለን። በተለይ ከበዓል ጋር ተያይዞ የጥንቃቄ መልእክቶችም የተካተቱባቸው ዜናዎች ናቸው ያሉት። እንግዲህ
ባህል ሲሆን ሰዎች በተለያየ መንገድ ሲንቀሳቀሱ የተለያዩ እንቅስቃሴዎች ሊኖሩ ይችላሉ። ከግብይት ጋር ተያይዞ፣ ከትራፊክ ፍሰት ጋር ተያይዞ ማህበረሰባችን ራሱን ሊጠብቅ ይገባል። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው። ወደ ሁለተኛው ፕሮግራም ስናልፍ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማህበር የሚመለከታቸው ባለድርሻ አካላት በተለያየ ጊዜ እየሄዱ ጉብኝት ሲያደርጉ ይስተዋላል። ዛሬ ግን ለየት ያለ አንድ ፕሮግራም ነው ይዘንላችሁ የቀረብ ነው። ይህም የአዲስ አበባ ፖሊስ 10ኛ ኮርስ አባላትና አመራሮችንም ጨምሮ በቦታው ተገኝተው የማዕድ ማጋራት ፕሮግራም አከናውነዋል። በዚህ ፕሮግራም ላይ እንግዲህ በርከት ያሉ የሚመለከታቸው የተለያዩ ባለድርሻ አካላትም ተገኝተዋል። ፕሮግራሙን ኮንስታብል መልካሙ ዜና ቃኝቶታል፣ እንደሚከተለው ያስቃኘናል። አብራችሁን ቆዩ። የፖሊስ ዋነኛ ተልዕኮ የማህበረሰብን ሰላምና ጸጥታን ማረጋገጥ ነው። የአዲስ አበባ ፖሊስም ነዋሪዎች በሰላም ወጥተው እንዲገቡ ከወትሮው በተለየ መልኩ እየሰራ ይገኛል። በተለይም ከቅርብ ጊዜ ወዲህ ደግሞ መዲናዋን የሚመጥን ብዛትና ጥራት ያለው ፖሊስ ወደ ተቋሙ በመቀላቀል ከከተማ አስተዳደሩ ጋር በጋራ በመሆን ዘርፈ ብዙ ተግባራትን እያከናወነ ይገኛል። ከዚህ ጎን ለጎን ድጋፍ ለሚያስፈልጋቸው ወገኖች በተለያየ መልኩ ድጋፍ እያደረገ ነው። የ10ኛ ኮርስ የፖሊስ አባላት የዘመን መለወጫ በዓልን ምክንያት በማድረግ በመቄዶንያ ተገኝተው የምገባ ፕሮግራም አካሂደዋል። በዛሬው ዝግጅታችን በማዕከሉ ተገኝተን የተለያዩ ሀሳቦችን እያነሳን ቆይታ አድርገናል። በማዕከሉ የሚገኙ ወገኖቻችን ለ2015 የዘመን መለወጫ በዓል የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በዓልን ሲያከብሩ በተለይም በዘመን መለወጫ በዓል ከብዙ ደጋግና ለጋስ ኢትዮጵያውያን ጋር ተደስተው እንደሚያሳልፉ ነግረውናል። አስቀድሜ የምለው ነገር የአሁኑ አዲሱ ዓመት ከ2014 ከ2015 እንኳን አዲሱ ዓመት በሰላም አደረሰው ምለው ለማለት የምፈልገው ሰው ለሀገሪቷን አጥንቱን ከስክሶ ደምን ያፈሰሱ ለሀገር ለመከላከያ ሰራዊት እንኳን 2015 ዓመተ ምህረት ለደስታ ለድል በዓል እንዲሆንላቸው ለነሱ ሊያቀርብ ይፈልጋል። ሶስተኛ ደግሞ ለሀገር ፌዴራል ፖሊስ እንኳን 2015 ዓመተ በዓል እንኳን በሰላም አደረሳችሁ ላሉ ይህን ስራ ይዛችሁ እንዲበረቱን አገራችን በሰላም ጠብቃችሁ የአባት ነው የእናት አደራ ጠብቀ ለትውልድ ደግሞ በሰላም እንድታስረክብልህ የሰላምና የደስታ የድል በዓል ይሁንልን ብዬ አመሰግናለሁ። ከሁሉ በማስቀደም በሀገር ውስጥም ከሀገር ውጭም ያላችሁ መላው ኢትዮጵያውያን እንኳን ለ2015 ዓመተ ምህረት በሰላም በጤና በቸርነት እንኳን አደረሳችሁ ማለት እወዳለሁ። ከዚህ በፊት እንግዲህ እኔ ለ15 ዓመታት ያክል በመምህርነት ሙያ አገሬን ሳገለግል ቆይቻለሁ። ከዛም በራሴ ችግር በደረሰብኝ ችግር ምክንያት ከስራ የመፈናቀል ሁኔታ ተፈጠረ። ከዛም ወደ ትውልድ ሀገሬ ወደ ጅጅጋ አካባቢ ሄድኩኝ። እዛም የተወሰኑ ጊዜዎች ስራዎችን ሰርቼ ደግሞ እዚህ አዲስ አበባ ለስራ ፍለጋ መጣሁ። ነገር ግን በወቅቱ ስራ ማግኘት አልቻልኩም። ስለዚህ ያለኝ ነገር በሙሉ ስለተጠናቀቀና ስላለቀ የግዴታ ወደ ጎዳና ላይ የማደር ሁኔታ ገጠመኝ ማለት ነው። እንግዲህ በዛ ችግር ውስጥ በነበርኩበት ሰዓት ነው የመቄዶንያ በጎ አድራጎት ድርጅት እዛው ወደኩበት አካባቢ ድረስ መጥተው አንስተው ለዚህ ለደረጃ ያበቁኝ ማለት ነው። የተለያዩ በዓላቶችን አሳልፈናል። በዚህ ማዕከል ውስጥ እንግዲህ በጣም አስገራሚውና አስደናቂው ነገር ይሄ ነው። እዚህ ማዕከል ውስጥ በአጠቃላይ በመቄዶንያ 7500 የሚጠጉ የሀገራችን ዜጎች ይገኛሉ። እንዲሁም ደግሞ እንደ ኢትዮጵያዊነታችን የእስልምናም የክርስትናም የሃይማኖት በዓላቶች ይከበራሉ፣ የዘመን መለወጫ በዓላቶች ይከበራሉ። ስለዚህ በመቄዶንያ ውስጥ እንግዲህ የፋሲካም የገና የመውሊድ እንዲሁም ደግሞ ልዩ ልዩ በዓሎችን እንደ ቤተሰብ ከኢትዮጵያ ሕዝብ ጋር በመሆን በጋራ ምንም ነገር ሳይጎልብን በጋራ በፍቅር እያከበርን ቆይተናል። በመቄዶንያ የሚገኙ እነዚህ ወገኖቻችን የአዲስ አበባ ፖሊስ ስላደረገው የበጎነት ተግባር ምስጋና አቅርበዋል። የአዲስ አበባ ፖሊስ ደግሞ የመዲናዋን ሰላምና ጸጥታ ከማስከበር ባለፈ ብዙ የሚሰራቸው ማህበራዊ ኃላፊነቶችም እንዳሉ እናውቃለን። በዚህ በመቄዶንያ በጎ አድራጎት ድርጅት
አረጋያንን እንጎበኛለን አባቶችን እንጎበኛለን ብላችሁ በመካከላችን ተገኝታችኋል። ስለዚህ ይህ ትልቅ ማህበራዊ ኃላፊነታችሁ እንደተወጣችሁ እናምናለን። እንደዚህ አይነት በተሰባዊ ፍቅር መስርታችሁ ጠንክራችሁ በርታችሁ ሌላም ቦታ የረፍት ጊዜያችሁን ማሳለፍ ትችሉ ነበር። ነገር ግን እዚህ መቄዶንያ ሄደን ከአረጋውያን ጋር ከአባቶች ጋር አብረን ይህን የፍቅር ጊዜያችን ያሳለፍነውን 10 አመታት ያሳለፍናችሁን 16 አመታት ጊዜ አብረን ከነሱ ጋር በደስታ እናሳልፋለን ብላችሁ ስለመጣችሁ በአረጋውያን ስም እጅግ አድርገን እናመሰግናለን። የአዲስ አበባ ከተማ ከፖሊስ ጀምሮ ማህበረሰቡ እዚህ አሁን በተለይ የአዲስ አበባ ከተማ ፖሊስ እዚህ በመምጣቱ ዛሬ ብቻ አይደለም በፊትም እንደዚሁ ጋብዞ ሄዷል። አሁንም መጥቶ ላደረገው መቄዶንያ ሁልጊዜ እየመጣ እንዲጎበኝልን በጣም ደስ ነው ያለኝ። ደስታ ተሰምቶኛል። አረጋውያንና የአእምሮ ህሙማንን ሲንከባከቡና ሲያስተባብሩ ያገኘናቸው አቶ ቃለወልድ ገረመው በበኩላቸው ፖሊስ መደበኛ የጸጥታ ስራውን ከማሳለጥ ባሻገር ለአረጋውያንና ለአቅመ ደካሞች የሚያሳየው አጋርነት የሚደነቅ ነው ብለዋል። የአዲስ አበባ ፖሊስም የሁል ጊዜ አጋራችን ነው ሲሉም አክለዋል። እንግዲህ አዲስ አበባ ፖሊስ ከመቄዶንያ ጋር በጥልቀት ነው መሰረውኛ እንደዚህ ነው ብለን የመገብ ብቻ ሳይሆን የጸጥታ እንትኖች ላይም በስርዓት ከዚሁ ከለሚኮራ ክፍለ ከተማ ጋር በደንብ ነው መሰረው። እዚህም አሉኛ ጎረቤት ናቸው። እንደው አንድ ሳይት አለ እዚህ እነሱ ሁሌ እዚህ ናቸው። በቃ ሁሌ የጎበኙ ጧት ጧት ምን ችግር እንዳለ እየጠየቁ ሰፊ ስራ ነው የሚሰሩት። ዋናውም የአዲስ አበባ ፖሊስ ኮሚሽኖችም እንደዚህ ጉብኝት አድርገዋል። ከዚህ በፊትም እርዳታዎች ይደረጋሉ። የአልባሳት የጽዳት እንደዚህ ሶፍት ሳሙና ላርጎ ምናምን እርዳታዎች ተደርገው ያውቃሉ። እዚህ የለሚ ኩራም እንደዚህ አንዴ በሬ ሁሉ አመጣ ያውቃሉ። የክፍለ ከተማ ፖሊሶች ተሰባስበው እንደ በማህበር ዛሬ ደግሞ የአዲስ አበባ እንደዚህ በማህበር ተሰብስበው ብለው ደግሞ እዚሁ ጎብኝተው አዛውንቶችን ጠይቀው ምግብ መግበው ልብስ ሁሉ አልብሰው ነው ዛሬ በደንብ ተዘጋጅተው ነበር የመጡት። 200 አልጋ ላይ ያሉ ምንም መንቀሳቀስ የማይችሉ ሰዎችን ያበሉት። ይሄ ከእግዚአብሔርም በረከት የሚያስገኝ ስራ ነው። ደስም ብሏቸዋል። ደግሞ በጣም ደስ ብሏቸው ነው። አዲስ አበባ ፖሊስ ቢዚ ነው። ብዙ ጊዜ የህዝብን ደህንነት ለመጠበቅ ሁሌ ቢዚ ነው የሚሆነው። ስለ ሌሎቻችን ደግሞ እየመጣን ብንጎበኝ እንደነሱ ማብላትም ማጠጣትም ባንችል አልባሳትም የጽዳት ሳሙናም ሌሎች ቁሳቁሶችን መስጠት እንኳን ባንችል በጉልበት በሙያ በመጎብኘት መስራት የምንችል ሰዎች ነን እኛ ሁላችን። ስለዚህ ሰው እየመጣ ይሄ ለሌሎችም ትምህርት የሚሆን እየመጣ እንዲጎበኝ ያለው እንዲያግዝ ሙያ ያለውን በሙያው እንዲያግዝ ደግሞ ትምህርት የሚሆን ነገር ነው። በጣም ደስ የሚል ነበር ያየሁት። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ በጎ አድራጎት ማህበር የብዙዎችን የጨለመ ህይወት ወደ ብርሃን እየመለሰ የሚገኝ ተቋም እንደሆነ አቶ ቃለወልድ ገልጸው በቀጣይም የወገን ድጋፍ ያስፈልጋል ብለዋል። እንግዲህ መቄዶንያ ከተጀመረ 10 አመት ነው። በዚህ 10 አመት እንደዚህ የሚደርስ የነጆ የለም። በርግጥ ይሄ ሰው እርዳታም ስላለ ነው። በተጨማሪ ደግሞ እግዚአብሔር እርዳታ ከፍተኛ ሁኔታ አለ። እዚህ ግቢ ውስጥ ሰው ምንድነው አሁን ማድረግ ያለበት? ድርጅቱ እየሰፋ የሚሄድ ነው። በጣም ከምንጠብቀው በላይ እየሰፋ ነው ያለው። የሚረዱ ሰዎች በርካቶች ናቸው። አሁን ያሉት 7500 ሰዎች አዲስ አበባና ከአዲስ አበባ ዙሪያ ከክልል ከተሞች ሁሉ የተነሱ ናቸው። እና መቄዶንያውን አዲስ አበባ ላይ ብቻ መስራት አይፈልግም። አሁንም ወደ 8 ብራንቾች ከአዲስ አበባን ጨምሮ ወደ 9 ብራንቾች ነው የተከፈቱት። እነዚህ ላይ ይሰራል። ቀጣይ ደግሞ ወደ 14 ብራንቾች በዚህ እስከ ጥቅምት ባለው ይከፈታሉ። ስለዚህ መቄዶንያ እየሰፋ ስለሆነ የሰው እርዳታ በዚሁ ልክ እንደ ስፋቱ ነው መረዳት ያለበት። ሰው መጎብኘት አለበት። እርዳታው ከዛ ቀጥሎ ነው። ሲጎበኝ ነው ሰው ምን ማገዝ እንዳለበት፣ ምን መርዳት እንዳለበት፣ በሙያ ምን ማገዝ እንዳለበት የሚያውቀው ሰው ሲጎበኝ ስለሆነ ሰው እየመጣ መጀመሪያ እየመጣ ቢጎበኝ እዚህ ምንም ቋሚ ገቢ የሌለው የውጭ ፈንድ የሌለው ድርጅት በሀገር ውስጥ እርዳታ በቀን አሁን ወጪው ራሱ 1 ሚሊዮን አካባቢ ነው። የድርጅቱ ወጪ 1 ሚሊዮን አካባቢ ደርሷል። አሁን ደግሞ አሁን በዚህ 3 ቀን ነው ደግሞ ኦዲት ሪፖርቱን ወረድ ወረቀቱን ተቀብለን ነበርና የድርጅቱ ወጪ ወደ 360 ምናምን ሚሊዮን ደርሷል ወጪው። ስለዚህ በቀን 1 ሚሊዮን ማለት ነው። ይሄን ወጪ ደግሞ ሰው ማገዝ ካልቻለ ከባድ ነው። አሁን ወደፊት ሰው ማገዝ አለበት። ብዙ ሰዎች እየተረዱ ነው። ሰላም ጤና ይስጥልኝ እንደምናችሁ ዘመድ ወዳጅ ጓዶቼ ናፍቋችሁ የቤተሰብ ወዳጅ አገር ትዝታ
አይረሳም ግዜም ባዘም ደስታ ለመላው ኢትዮጵያ ጀግና ሰራዊት እንግዲህ በግንባር ላይ ለሚገኘው ዳር ድንበራችን ተከብራ የምትገኘው ጀግኖች አባቶቻችን ባደረጉት መስዋዕትነት ስለሆነ ይችን ግጥም ለፌደራል ፖሊስና ለመላው የክልል ልዩ ኃይሎች በመስራቅም በደቡብም ለዘመቱ የክልል ልዩ ኃይሎች ይችን ግጥም ጥያለሁ። ውድና ታገረን በደም የጠበቁ ለታሪክ ወነታ ለህዝብ የወደቁ በአገር አደባባይ አለ መዘክሩ ሞታቸው ሞት ሆኖ ደማቸው የማይደርቅ ህያው ክርስታችን ነው የዘላለም ሰንደቅ ኢትዮጵያ ለዘላለም ተከብራ ትኑር። አመሰግናለሁ። በነገር በሰወሬ ባሃሜላን ጉዳጅ ወረላይ ለየን በፍቅር ኖረን ኖረን እሙዬ ኖረን ኖረን ዛሬ ማናየድ ፖሊስ ማለት ለፍትህ የሚሰራና ለተጎዱ ወገኖች ደራሽና አምባባሽ ነው። ለአረጋውያንና ለአምሮ ህሙማን የምገባ ፕሮግራም በማድረግ አለኝታቸውን ካሳዩት የአዲስ አበባ ፖሊስ አባላት መካከል የድጋፍ ኮሚቴው አስተባባሪ የሆኑት ምክትል ኢንስፔክተር ሽብሩ ጃለታ እንደገለጹት የከተማዋን ሰላም እውን ከማድረግ ጎን ለጎን ይህን መልካም ተግባር በማድረጋቸው ትልቅ የህሊና እርካታ እንደፈጠረላቸው ነው የተናገሩት። አዲስ አበባ ፖሊስ ኮሚሽን የ10ኛ ኮርስ 16ኛ ዓመት ምክንያት በማድረግ በጎ ተግባር ለምን አንሰራም በሚል በማህበሩ ላይ በተነሳው ሐሳብ በመወያየት ከኛ የሚፈልገውን ነገር በሐሳብ በመደጋገፍ የተለያዩ ሐሳቦች መጡ። እኛ ምን ለብሳቸው ልብሶች ሁለት ካለን አንድ ቲሸርት፣ ሱሪ ካለን አንድ ሱሪ፣ ጃኬት ካለን አንድ ጃኬት ያለንን ሁሉ ጠቅላላ የቱታ ምን ለብሳቸውም ካለ አንዳንድ አድርገን በግላችን ደግሞ ከኪሳችን ኮንትሪቢዩት አድርገን በጋራ ብናመጣ 200 መቄዶንያ አረጋውያን ጋር ባላችን ብናከብር ምን ይመስላል በሚል ሐሳብ አነሳንና ሐሳቡን በመግባባት ከሥራ ባልደረቦችና ከኮርሴ ልጆች ጋር መጨረሻውን ብር በማሰባሰብ እርስ በራሳችን ያለውን ብር አቀናጅተን ምግብ የሚታዘዝ አለ። በምግብ ደረጃ ምግብ አዘን ለ200 የሚበቃንን ምግብ አዘዝ። ቀጥሎ ያለውን መቄዶንያ ፕሮግራም ማሳዝ ነው። እዚህም በመድረስ ያለውን ነገር ፕሮግራም አስይዘን ለዛሬው ቀን ከነሱ ጋር 16ኛ ዓመታችን በአዲስ አበባ ፖሊስ ኮሚሽን ስር የ10ኛ ኮርስ 16ኛ ዓመት ካራጋውያን መቄዶንያ አሳልፈናል። ጉብኝቱና የምገባ ፕሮግራሙ በዚህ የሚቋጭ ሳይሆን ወደፊትም አቅም የፈቀደውን ሁሉ እንደሚያደርጉና አጠናክረው እንደሚቀጥሉ እንዲሁም ሌሎችም የነሱን ፈለግ እንዲከተሉ ለማድረግ እንደሚሰሩ ምክትል ኢንስፔክተሩ ሽብሩ ተናግረዋል። በቀጣይነት እንግዲህ እግዚአብሔር ካደረሰን ከአሁኑ አንድ ዓመት ብለን እንጀምራለን። ለሌላውም ከኛ በፊት ለነበሩ ኮርሶችም ከኛው አላላሉ ኮርሶችም እንደ ተቋም በተቋም ደረጃ ይሄ ነገር አድጎ ስማችን ተክለን እኛም የራሳችን አስተዋጽኦ ሰው መሆናችን ማድረግ ያለብን ነገር ለማድረግ ካሁን ዝግጅት እንጀምራለን። ቀጣይነት ደግሞ ከዚህ በሰፋ ከዚህ የተሻለ አድርገን ይዘን መጣለን ብለን አስበናል። እግዚአብሔር ይርዳን። ተመልካቾቻችን ወጣትነት ያልፋል እርጅናም የማይቀር ጉዳይ ነው። ስለሆነም ወደ መቄዶንያ አረጋውያንና የአምሮ ህሙማን መርጃ ማዕከል በመምጣት እያንዳንዱ ዜጋ ያቅሙን ሊያደርግ ይገባል። እንዲሁም በ8161 ቴክስት በማድረግ አንድ ብር ያወጣ እያል የዕለቱን ፕሮግራማችንን በተከታዮቹ መልእክት እንቋጫለን። 10ኛ ኮርሶች ከተለያየ የብሔር ብሔረሰብ እንደመጣን ሆነን ያለ ነው። ተጋግዘን ያለንን አድርገን በጋራ ለሚቀጥለው አመት ደግሞ ከዚህ የተሻለ በረከት አግኝተን ጥሩ ነገር አድርገን እንድንሄድ የምኞቴ ነው። ሌሎቻችሁም ይህን አርአያ ተከትለው በጎ ነገርም ብናደርግ ከእግዚአብሔርም ከሰዎችም የሆነ የምናገኘው እርካታ አለና ይህን ብናደርግ የሚል ሀሳብ አለኝ። ለአዲስ አበባ ፖሊስ ኮሚሽን መላው አባላትና የትራፊክ አባሎች በሙሉ እንኳን አደረሳችሁ። ካላችሁበት ቦታ ላይ ሆናችሁ በትራፊክ ማሳለጡ የህብረተሰቡን ወጥቶ መግባት ሰላም ደህንነት የምትጠብቁ ጸንታችሁ የቆማችሁ ብርድና ውርጩን ተቋቁማችሁ ለምትሰሩት ፖሊሶችም ሆኑ ትራፊክ ፖሊሶች መልካም አዲስ አመት እላለሁ። ሀገራችን ሰላም ያርግልን፣ እኛንም ጤና ሰጥቶን ለቀጣይ አመት የበረከት ዘመን እንዲሆንልን እመኛለሁ። በመቄዶንያ የተለያዩ የሰርግ፣ የልደት፣ የሙት አመት መታሰቢያ፣ የምርቀት ፕሮግራሞች ይካሄዳሉ። ይህንን ደግሞ ለማድረግ በ8131 ላይ ቀድሞ በመደወል ፕሮግራም ማስያዝ የምትችሉ መሆኑን መልእክት አስተላልፋለሁ። ከዚህ በተጨማሪ በኢትዮጵያ ንግድ ባንክ 8161 ላይ ማንኛውም ሰው ያለውን የቻለውን ያህል አስተዋጽኦ ቢያደርግ አረጋውያንን ይደግፋል፣ በአረጋውያን ይመረቃል። የአረጋውያን ምርቃት ደግሞ በቀጥታ በህይወቱ ላይ የሚሰራ ይሆናል። ይህንን እድል የአዲስ አበባ ፖሊስ
ቲቪ ፕሮግራም ይሄን ድል ስለሰጠን እጅጋርገን ባረጋን ስም እናመሰግናለን። ክብር ይስጥልን። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች የለቱ የአዲስ ፖሊስ የቴሌቪዥን ፕሮግራማችን እንዲህ ያለ ወደ መገባደዱ ደርሷል። አዲስ ፖሊስ እንግዲህ በተለያዩ ጊዜ ትምህርት አዘል መልእክቶችን በማስተላለፍ የተለያዩ አዲስ ባህላት በሚመጡ ጊዜ ሃይማኖታዊ ባህላትም ሊሆኑ ይችላሉ ያደባባይ ባህላት እንዲሁም ደግሞ የዘመነ መለወጫ ባህላት በሚመጡበት ጊዜ አዲስ ፖሊስ በተለያዩ ቦታዎች በመንቀሳቀስ የጥንቃቄ መልእክቶችን ወደናንተ ያስተላለፈ አስተማሪ ሆኑ ታሪኮችን ወደናንተ ያስተላለፈ እንዲሁም ደግሞ የተለያዩ ወንጀሎች ሲከሰቱ ከወንጀሎች ምን መማር እንዳለባችሁ እነዛም ነገሮች በማየት በእናንተ ላይ እንዳይከሰት ምን አይነት ቅድመ ጥንቃቄዎችን ማድረግ እንዳለባችሁ ባለፈው በ2014 ዓ.ም በተለያዩ ሁነቶች ቦታዎች ላይ በመገኘት ትምህርት አዘል መልእክቶች ወደናንተ ሲያደርስ ቆይቷል። በ2015ም እነኚህና በተሻሻለ መልኩ ለየተባለ መልኩ ፕሮግራሞችን እያዘጋጀን ከእናንተ ጋር የምንቀጥል ነው የሚሆነው። በተለይ እንግዲህ የአዲስ ፖሊስ ዩቲዩብ ቻናል እንዳለው በተለያዩ ጊዜ በፕሮግራማችን ላይ እየገለጽንላችሁ ነው የምንገኘው። አዲስ ፖሊስ ዩቲዩብ ገጽ እየገባችሁ ሰብስክራይብ በማድረግ የተለያዩ ጊዜ የምንጭናቸውን ፕሮግራሞች እየገባችሁ ማየት ትችላላችሁ። ሼር በማድረግ ደግሞ የተለያዩ የማህበረሰብ ክፍሎችም እንዲደርሳቸው ማድረግ ትችላላችሁ። ፕሮግራማችን ለየት የሚያደርገው አስተማሪ ሆኑ ፕሮግራሞችን የትም ቦታ የማታገኙአቸውን ታሪኮች ከኛ በቀጥታ ያገኛችሁ ለማህበረሰቡ ተደራሽ ማድረግ እንደምትችሉ በዚሁ አቀጣሚ ለመጠቆም እንወዳለን። አዲስ ፖሊስ በዚሁ እንቋጫለን። ከአዲስ ሚዲያ ኔትወርክ ቀሪ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘን ከወዲሁ እንሰናበታለን። ሁኔታ ጀነራል ማርቆስ በየነ ፕሮግራሙን እየመራው ከመላው የስቱዲዮና የስርጭት ባለሙያዎች ጋር በጋራ በመሆን ቆይታ አድርገን ነበር። እስከ ሳምንት መልካም ሳምንት። ጤና ይስጥልን። ሰላም ዘብቆማለ